በካሽአፕ ገንዘብ ሲላክልን ገንዘቡ ካሽአፕ አካውንት ውስጥ ነው የሚቀረው፣ ግን ከካሽአፕ ወደ ባንካችን ትራንስፈር ማድረግ እንችላለን። እሱን ለማድረግ መጀመሪያ በግራ በኩል ያለው የባንክ አካውንት ምልክት ወይም የብር ምልክት እንጫናለን። ከዛም በኋላ ካሽ አውት የሚለውን እንጫናለን። ከዛን ትራንስፈር ማድረግ የምንፈልገውን ዋጋ መምረጥ እንችላለን፣ የፈለግነውን ያህል። ከዛን ካሽ አውት የሚለውን እንጫናለን። ከዛን ሁለት አይነት መላኪያ መንገዶች አሉ፣ ስታንዳርድ እና ኢንስታንት የሚባል። ስታንዳርድ የሚለው ከ1 እስከ 3 ቢዝነስ ዴይስ ይፈጃል ባንክ አካውንታችን ውስጥ እስከሚገባ እና ነፃ ነው እሱ። ሁለተኛው ኢንስታንት የሚባለው 1.5% ቻርጅ አድርገናል፣ ግን ኢንስታንት ነው። ለዚህ ምሳሌ ኢንስታንት እጠቀማለሁ። እንደምታዩት ቀጥታ ወደ ባንክ አካውንቴ 4 ብር ከ75 ዲፖዚት ሆኗል ማለት ነው። ከዛ እንደን የሚለውን እንጫናለን።